ሰላም ሰላም ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች እንደምናችሁ። እኔ በጣም ደህና ነኝ። እናንተ ባላችሁበት ሰላም ሁኑልኝ። አይኖ ትንሽ ጠፍቻለሁ። ምክንያቱም እንግዲህ ትምህርት ምናምን ነገር ትንሽ ቢዚ አድርጎኝ ስለነበረ ነው። አሁን ባገኘሁት ክፍተት ነው ይሄንን ቪዲዮ የምሰራላችሁ። ስለዚህ በዛሬው ቪዲዮ ይዤላችሁ የቀረብኩት ነገር እንግዲህ የአንድሮይድ ስቱዲዮ ቱቶሪያል ነው። ያው ይሄንንም ክረምት አካባቢ ጀምረን ነበር። አይ ቲንክ እስከ 3 ክፍል ነበር ሄድነው። አዎ እስከ ፓርት 3 ድረስ ሄደን ነበረ እና ያው ከዚህ በኋላ እንግዲህ እንደሚቀጥል ልነግራችሁና የዛሬውንም ፕሮግራም ላስተዋውቃችሁ ነው ማለት ነው እዚህ የተገኘሁት። በዛሬው ፕሮግራማችን የምናየው እንግዲህ እንዴት የዩዘርን ኢንፑት በመጠቀም ማለትም የዩዘርን ኢንፑት ተቀብለን ቫሪያብል ላይ በማስቀመጥ ከዛ በኋላ የተለያዩ ነገሮችን እንዴት መስራት እንደምንችል አሳያችኋለሁ ማለት ነው በዚህ ቪዲዮ። ያው ቪዲዮውን እስከመጨረሻው ድረስ ተከታተሉት። ከዚህ በፊት የነበሩትን ደግሞ የአንድሮይድ ስቱዲዮ ቱቶሪያሎች ያላያችሁ ከሆነ እሱን ብታዩ እመክራችኋለሁ። እና አሁን ይሄን ቪዲዮ ከመጀመራችሁ በፊት ወደ ፕሮግራማችን ከመግባታችን በፊት ላይክ ማድረጋችሁን አትርሱ፣ እንዲሁም ለሌሎች ሼር ማድረጋችሁን እንዳትረሱ ማለት ነው። እንዲሁም አዳዲስ ቱቶሪያሎችን ስንለቅ ቶሎ ሊደርሳችሁ የደወል ምልክቱን መንካት እንዳትረሱ ማለት ነው። ሰብስክራይብ አድርጋችሁ ይህንን በማድረግ እኔ ሰፖርት ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። እሺ በድጋሚ ሰላም ውድና የተከበራችሁ የዩቲዩብ ቻናሌ ተከታታዮች፣ እሺ ቀጥታ ወደ ስራው ከመግባታችን በፊት አሁን ያው በዛሬው ፕሮግራማችን ወይ በዛሬው ስራችን የምናያቸው ነገሮች ባጭሩ ላሳያችሁ። ከነዛ መካከል ኦን ክሊክ አክቲቪቲ እናያለን። ይህም እንግዲህ የሆነ በተን አድ እናደርግና እሱ ሲነካ የሆነ ነገር እንዴት ማሳየት እንደምንችል እሱን አሳያችኋለሁ ማለት ነው። ከዛ በተጨማሪ ደግሞ ኢፍ ኤልስ ስቴትመንት እሱን እናያለን። ይህም እንግዲህ አንድ ኮንዲሽን ትሩ ከሆነ ወይ ደግሞ የሆነ ኮንዲሽን አስገብተንለት እሱ ቫልዩ እውነት ከሆነ የሆነ አክቲቪቲ እንዴት እንደምንፈጥር እና ሌሎች ነገሮች ያሳያችኋለሁ። በሶስተኛ ደረጃ ደግሞ ኮንካቲኔቲንግ ቱ ስትሪንግስ ኢን ዋን ቴክስት ቪው፣ ሁለት የተለያዩ ቫሪያብሎች ጽሁፍ የያዙ ቫሪያብሎችን በአንድ ቴክስት ቪው እንዴት ማሳየት እንደምንችልም አቀናጅተን ማሳየት እንደምንችልም አሳያችኋለሁ ማለት ነው። አሁን ቀጥታ ወደ አንድሮይድ ስቱዲዮ ወስጃችሁ እንጀምር ማለት ነው ስራችን። ኦኬ አንድሮይድ ስቱዲዮ ላይ እንግዲህ እንደምታዩት ባለፈው የሰራነው ይሄን ነበረ። እንኳን ደህና መጡ የሚል የዌልካም ስክሪን ሰርተን ነበር። ጀመር ስንለው ደግሞ ወደዚህኛው ኒው ፔጅ ወደሚለው አክቲቪቲ እንዲሄድ አድርገን ነበር። ይሄ ኒው ፔጅ የሚለው ደግሞ ባዶ ምንም ነገር የሌለው አክቲቪቲ ነው። ስለዚህ እዛ ላይ ነው አሁን የምንሰራውን ስራ የምንሰራው ማለት ነው። ስለዚህ ምን እናደርጋለን? ኮድ ፓርቱ ላይ ሄደን እሺ እንጀምራለን ማለት ነው መስራታችንን። ኦኬ አሁን ለመጀመር ያው አንድ ኤዲት ቴክስት ያስፈልገናል። እሱን ለማድረግ ኤዲት ቴክስት ብለን እንጽፋለን። ከዛ ቤዚክ ፕሮፐርቲዎችን እናመጣልናል። እሺ ማሽ ባላንስ እና ራፕ ኮንቴንት አደርገዋለሁ። ከዛ በኋላ ሌሎች ፕሮፐርቲዎችን እንጨምርበታለን። ከነዛ መካከል ማርጂን ቶፕ 300 ዲፒ፣ ሌላው ደግሞ ቴክስት ሳይዝ 20 ኤስፒ፣ ኢንቱን ኢንተር ዩር ኔም እለዋለሁኝ። ባክግራውንድ ከለሩን የሆነ ግሬ ነገር አድርገዋለሁ። 00 ኦኬ 0 ቴክስት ከለሩን ደግሞ ኦኬ እሱ እንደዛው እንዳለ ይቆየን፣ ብላክ ነው የሚሆነው። ሌላው ግራቪቲውን ሴንተር አድርገዋለሁ። ግራቪቲውን ደግሞ አሁንም ሴንተር አድርገዋለሁ። ሌላ የሚቀር ነገር ያለ አይመስለኝም። እያየን እንጨምራለን ወይ ዲዛይኑ ላይ እንሂድና እንደምታዩት አሪፍ ሆኖልናል ማለት ነው። ኦኬ ፓዲንግ ብቻ እንጨምርበት። ፓዲንግ ኦኬ 10 አረጋለሁ።
ከዛ እንደምታዩት አሪፍ ሆኖልኛል ማለት ነው። ኤዲት ቴክስቴ የሚቀረኝ አሁን አንድ በተን ማዘጋጀት ነው። በተኑም ደግሞ ኦኬ ይሄን ኮፒ አድርጌ ብቀይረው ኦኬ ወይ ከአዲስ ልስራዎች በተን ራፕ ኮንቴንት ሌሎች ደግሞ ፕሮፐርቲዎችን ጨምርበት። አሁንም ማርጂን ቶፕ 20 ባክግራውንድ ደስ የሚል ባክግራውንድ አደረግበታለሁ ወደ ፐርፕል የሚጠጋ ነገር። ቴክስት ሳይዝ ኦኬ 20 ሌላ ምን ይቀረናል? ግራቪቲ ሴንተር ከዛ ቴክስት ሰብሚት እለዋለሁኝ። እስኪ እንየው። እንደምታዩት አሪፍ ሆኖልኛል። ስለዚህ አሁን የሚቀረን አንድ ቴክስት ቪው ብቻ መጨመር ነው ማለት ነው። ያው የጻፉትን ቴክስት ኢንፑት የምናሳይበት አንድ ቴክስት ቪው ያስፈልገናል። ለሱም ቴክስት ቪውን እንጠቀማለን። ከዛ ዊድዙንና ሄቱን እናስተካክላለን። ከዛ በመቀጠል አንዳንድ ፕሮፐርቲዎችን እንጨምራለን። ማርጂን ቶፕ 30 ቴክስት ሳይዝ 40 ኤስፒ ቴክስት ከለር ከበተኑ ጋር አንድ አይነት እናደርገዋለን። ሌላ የሚቀር እስኪ የየን እንጨምራለን። ኦኬ ቴክስት እንጨምርበት ለማየት ያክል ቴክስት እንደምታዩት አሪፍ ያው ሳይዝ ነው ያለው። ስለዚህ ሴንተር ላይ አድርገነው ዩአይ ፓርቱን እንጨርሰዋለን ማለት ነው። ሌያውት ግራቪቲውን ሴንተር አደረኩት። እዛ አንድሮይድ ቴክስቱን አጠፋዋለሁ ማለት ነው። ምንም አያደርግልኝም። ለሙከራ ብቻ ነውና እናጠፋዋለን። አሁን አሪፍ ቦታ ላይ ያለው ስለዚህ ቴክስቱን አጠፋዋለሁ እንደምታዩት። ስለዚህ ዩአይ ፓርቱን ጨረስን ማለት ነው። እንደምታዩት በዚህ መሰረት ያው አንድ ቴክስት ኤዲት ቴክስት አለ፣ ሰብሚት በተን አለ። ከዛ ሰብሚት ሲሉ ደግሞ ይሄኛው ቴክስት ቪው እነሱ ያስገቡት ቫልዩ እንዲሆን እናደርገዋለን ማለት ነው። ስለዚህ ኮድ ላይ እንግባና ኒው ፔጅ ጃቫ ክላስ ላይ ከዛ ቫሪያብሎቹን ዲክሌር እናደርጋቸዋለን ማለት ነው። ከዛ በፊት ግን ለእያንዳንዱ ኤሌመንት አይዲ እንስጣቸው። አይዲ ለመስጠት የዚህን ቴክስት ቪው አይዲውን ቲደብሊው እለዋለሁ። የዚህን በተን ደግሞ ሰብሚት እለዋለሁ። ከዛ በተጨማሪ ደግሞ ኤዲት ቴክስቱን እሱንም አይዲውን ኔም እለዋለሁ። ከዛ ጨረስን ማለት ነው። ኒው ፔጅ ላይ ገብተን ያው ዲክሌር እናደርጋቸዋለን ማለት ነው። ፋይናል ኤዲት ቴክስት
ፋይናል ኤዲት ቴክስት እንትናችንን ደግሞ እንጽፋለን የኤዲት ቴክስቱን አይዲ ማለት ነው እንዲሆን የምንፈልገውን ኔም ይሁን። ከዛ ደግሞ ፋይንድ ቪው ባይ አይዲ ብዬ r.id ከዛ ይሄንን ኮፒ እናድርገውና 3 ጊዜ ኤዲት ቴክስት የሚለውን ቴክስት ቪው በሚል እንቀይረዋለን። ኔም የሚለውን ደግሞ tw አሁንም ኔም የሚለውን tw ይሄንን ደግሞ ሰብሚት ኤዲት ቴክስት የሚለውን በተን አረግ ነው ማለት ነው። ጨርሰናል። የሰራናቸውን ቫሪያብሎች እንደዚህ ዲክሌር ካደረግን በኋላ ያው ሴት ኦን ክሊክ ሊስነር እናደርጋለን ማለት ነው። ሰብሚት የሚለው በተን ሲነካ የሆነ ነገር ማድረግ ስለፈለግን ሰብሚት ብለን እንጽፍና ዶት ሴት ኦን ክሊክ ሊስነር ኒው ሊስነር ከዛ በመቀጠል እዚህ ጋር ነው ማለት ነው ሁሉንም ነገሮች የምንሰራው። ምክንያቱም ሰብሚት የሚባለው በተን ሲነካ ስለሆነ ሁሉን ነገር ማድረግ የምንፈልገው ልክ ይሄ በተን ሲነካ መሃል ላይ የሆነ ነገር እንጨምርበታለን ማለት ነው። እሺ ምን እንዲደረግ እንደፈለግን እዚህ ጋር መጻፍ እንችላለን ማለት ነው። ስለዚህ እኔ አሁን ኢፍ ስቴትመንት እንጠቀምና ኢፍ ዶት ኔም ዶት ጌት ቴክስት ዶት ቱ ስትሪንግ ዶት ኢዝ ኢምፕቲ። ያው እንደምታዩት ይሄ ኔም የሚባለው ቫሪያብል ምንም ጽሁፍ ከሌለው ወይ ደግሞ ኢምፕቲ ከሆነ እንደዚህ ያድርግልን ልለው ነው ማለት ነው። ስለዚህ ምን እንዲያደርግልኝ ፈልጋለሁ? ቶስት እንዲያሳይ። ቶስት ማለት የሆነች ከስር የምትገባ አጭር ጽሁፍ ነገር ነች። ስለዚህ ምን ብዬ ጽፍበታለሁ? ከዛ ይሄ ካልሆነ ወይ ደግሞ የሆነ ጽሁፍ ደግሞ ከጻፉበት ኤዲት ቴክስቱ ላይ ምን ብዬ ጽፋለሁ? ኤልስ ብዬ ከርሊ ብራኬት ከፍትና ማድረግ የምፈልገውን ነገር እጽፋለሁ ማለት ነው። ይሄ ካልሆነ ወይ ኢፍ ስቴትመንት ላይ ያስገባሁት ነገር ካልሆነ ያው የሚፈጠረውን ነገር እዚህ ጋር መጻፍ እችላለሁ ማለት ነው። ምን እንዲፈጠር ነው የምፈልገው እኔ? ቲደብሊው ማለት ቴክስት ቪው ቀደም የሰራናት እንጂ ማለት ነው። ሴት ቴክስት ከዛ በኋላ ዩር ኔም ኢዝ ብዬ ፕላስ ላለው እዚች ጋር ማለት ነው። ከዛ መቀጠል ፕላስ ብለን ኔም ዶት ጌት ቴክስት ብለን እንጽፋለን ማለት ነው። ያው ይሄም እንግዲህ ኔም የሚባለው ቫሪያብል ላይ ያለውን ቴክስት ማለትም ኤዲት ቴክስት ላይ የጻፉትን ዩዘሮቹ ያስገቡትን ኢንፑት ያው እዚህ ጋር አብሮ እንዲያመጣልን ነው ማለት ነው። ለዚህ ብለን እንጻፍ ነው። ያው ረን አድርገን እናየዋለን ማለት ነው ስልካችን ላይ። ስለዚህ ረን አድርጌዋለሁ። ስልኬም እዚህ ጋር አለ። ረን አድርጎ እስኪጨርስ ድረስ ፖዝ አድርጌ ልመለስ።
እንደምታዩት አሁን ኢንስቶል እያደረገ ነው። ኢንስቶል አድርጎ ሲጨርስ አውቶማቲካሊ ስልኬ ላይ ከፍትልኛል ማለት ነው። ስለዚህ ከዛ ስልኬን አምጥቼ ላሳያችሁ። እንደምታዩት ስልኬ ላይ ከፍቶልኛል። ያው እንኳን ደህና መጡ የሚለው ምናምን አለ። ከዛ ጀምር እለዋለሁ። ጀምር ስለው እንደምታዩት እዚህ ጋር ኢንተርቪው የሚል ኤዲት ቴክስት አለ። ከስር ደግሞ ሰብሚት የሚል በተን አለ። ሰብሚት ብለው እንደ ባዶውን ነቲንግ ኢንተርድ ነው የሚለው ቅድም እንደሰራ ነው እንደምታዩት ማለት ነው። የሆነ ነገር ግን ባስገባ ፎር ኤግዛምፕል እዮብ ብዬ ጻፍኩኝ፣ ሰብሚት አልኩት። እንደምታዩት ዩር ኔም ኢዝ እዮብ ብሎ እኔ የጻፍኩትን አመቶልኛል ማለት ነው። ዩር ኔም ኢዝ ከሚለው ጋር አንድ ላይ አቀናጅቶ ማለት ነው። ስለዚህ ይሄ ነበረ የዛሬው ፕሮግራማችን። እንደወዳችሁ አልጠራጠርም። አስተያየትና ሀሳብ ካላችሁ ያው ኮሜንት ላይ አስቀምጡልኝ። እንዲሁም ቪዲዮ ከተመቻችሁ ላይክ አድርጉት፣ ሰብስክራይብም አድርጉኝ። እንዲሁም የደወል ምልክቱን መጫናችሁን አትርሱ። በቀጣይ በሌላ በአሪፍ ፕሮግራም እስከምንገናኝ ድረስ ደህና ሁኑ።